ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን ከኤፍአይቢ ቴሌቪዥን የዕለቱን የአማርኛ ጫጭር ዜናዎች ይዤ ቀርብ ያለው ከዜናዎቹ ጋር የኋላሽት ለሚነኝ አብራችሁ ነው ምክትል ጠቅላይ ሚኒስተር አቶ ደመቀ መኮንን ከሰርጌይ ላቭሮቭ ጋር ተወያዩ ምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር አቶ ደመቀ መኮንን የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭን በጽፈት ቤታቸው ተቀብለው አነጋግረዋል በውይይታቸውም ኢትዮጵያና ሩሲያ የሁለትዮሽ ግንኙነታቸውን በሚያጠናክሩበት ዘርፎች ላይ ተወያይተዋል ከውይይቱም በኋላ የጋራ መግለጫ የሰጡት የውጭ ጉዳይ ሚኒስተሮቹም በመግለጫቸው በሩሲያና ኢትዮጵያ መካከል ያለውን የሁለትዮሽ ግንኙነትና ሌሎች ዓለም አቀፍ ጉዳዮች ላይ መመካከራቸውን አንስተዋል በመግለጫውም አቶ ደምቀ መኮንን በውይይታችን በኢኮኖሚ በንግድ በሳይንስና ቴክኖሎጂ ያለንን ግንኙነት አጠናክረን ለመቀጠል ተስማምተናል ነው ያሉት ሰርጌን ላቭሮቭ አክለውም ሩሲያ ከኢትዮጵያ ጋር በአለም አቀፍና ቀጠናዊ ጉዳዮች ዙሪያ በጋራ መስራቷን አጠናክራ ትቀጥላለች ነው ያሉት ከውይታቸውን በኋላ አቶ ደመቅ መኮንንና ና ሰርጌይ ላቭሮቭ በሩሲያ ኤምባሲ ችግኝ ተክለዋል የውጭ ጉዳይ ሚኒስትር ላቭሮቭ ኢትዮጵያ እየተገበረች ያለችውን የአረንጓዴ አሻራ መርሃ ግብር አድንቀዋል በችግኝ ተከላ ስነ ላይ የተለያዩ ሀገራት ዲፕሎማቶች ተሳትፈዋል በተለያዩ የአፍሪካ ሀገራት ጉብኝት እያደረጉ የሚገኙት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ትናንት አዲስ አበባ መግባታቸው ይታወሳል ፕሬዚደንት ሳለወርቅ ዘውዴ ከሩሲያ የውጭ ጉዳይ ሚኒስተር ጋር ተወያዩ ፕሬዚዳንት ሳለ ወርቅ ከሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ጋር በሁለት ዩሽ ሀገራዊ ጉዳዮች ላይ ተወያይተዋል በውይይታቸውም የሁለቱን ሀገራት የቆየ ወዳጅነት ማጠናከር በሚቻልባቸው መንገዶች ላይ መመካከራቸው ተነስቷል ላቭሮቭ በኢትዮጵያ በሚኖራቸው ቆይታ ከኢትዮጵያ መንግስት ባለስልጣናት ጋር ውይይት እያደረጉ ይገኛሉ የሩሲያ የውጭ ጉዳይ ሚኒስትር ሰርጌ ላቭሮቭ በግብፅ በኮንጎ በብራዛቪል ና በኡጋንዳ ጉብኝት ማድረጋቸው የሚታወስ ነው ኢትዮጵያና የአፍሪካ ልማት ባንክ 44 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ ኢትዮጵያና የአፍሪካ ልማት ባንክ 44 ሚሊዮን ወይም 23 ቢሊዮን ብር የድጋፍ ስምምነት ነው የተፈራረሙት የ40 ሚሊዮን ዶላር ድጋፉ በአፍሪካ ቀንድ ለምግብና ስነ ምግብ ደህንነት ፕሮግራም አፈጻጸም የሚውል ነው ተብሏል የአራት ነጥብ አራት ሚሊዮን ዶላሩ ደግሞ የማይክሮ ኢኮኖሚ አስተዳደርን ለማጠናከር ተቋማዊ ድጋፍ ፕሮጀክትን በቅደም ተከተል ለማስፈጸም የሚውል መሆኑን የገንዘብ ሚኒስተር መረጃ ያመለክታል በአፍሪካ ቀንድ ለምግብና ስነ ምግብ ደህንነት አቅምን የመገንባት መርሃ ግብር መነደፉም ቀጣይነት ያለው ድርቅን መቋቋምና የኑሮ ሁኔታን ለማሻሻል የበኩሉን አስተዋጽኦ ያበረክታል ተብሎም ይጠበቃል በኢትዮጵያ በወባ በሽታ የሚያዙ ሰዎች ቁጥር እየጨመረ መምጣቱ ተነገረም የጤና ሚኒስተር በኢትዮጵያ በወባ በሽታ የሚያዙ ሰዎች ቁጥር እየጨመረ እንደሆነ ገልጿል የጤና ሚኒስተር ሚኒስትር ዴታ ዶክተር ደረጀ ዱጉማና የህብረተሰብ ጤና ኢንስቲትዊት ዋና ዳይሬክተር ዶክተር መሳይ ሀይሉ በወቅታዊ የጤና ችግር በሆኑ በሽታዎች ዙሪያ ለመከላከል እየተሰራ ያለውን ተግባር በተመለከተም ለመገናኛ ብዙሀን መግለጫ ሰጥተዋል ዶክተር ደረጄ በማብራሪያቸው የወባ በሽታ ኢትዮጵያ ከሱዳን ጨምሮ ከሳራ በታች ያሉ የአፍሪካ ሀገራትን እያጠቃ ያለ ዋነኛ የጤናና የማህበራዊ እድገት ችግር ነው ብለዋል የወባ በሽታ የክረምት ዝናብን ተከትሎ ከመስከረም እስከ ተሳስ ባሉ ጊዜያት በአብዛኛው የሀገሪቱ ክፍሎች የሚከሰት መሆኑን ገልጸው ከመጋቢት እስከ ግንቦት ባሉ ጊዜያት ደግሞ የበልግ ዝናብን ተከትሉ እንደሚከሰት ተናግረዋል አማራ ደቡብ ደቡብ ምዕራብና ኦሮሚያና ሲዳማ ክልሎች በበሽታው የሚያዙ ሰዎች ቁጥር መጨመሩ ተገልጿል በተያዝም የዝንጀሮ ፈንጣጣ በሽታን በተመለከተ ደግሞ በኢትዮጵያ እስካሁን በላብራቶሪ የተረጋገጠ ታማሚ እንዳልተመዘገበም ተነግሯል በበሽታ መከላከል ላይ የዝግጁነት ምላሽ እቅድ ተዘጋጅቶ እየተሰራ መሆኑም ተገልጿል የጉፍኝ ወረርሽኝንም ሽኝንም በተመለከተ ፈጣን ምላሽ ለመስጠት ከባለድርሻ አካላት ጋር እየተሰራ መሆኑ በመግለጫው ተብራርቷል የድሬዳዋ ከተማ አስተዳደር ምክር ቤት መደበኛ ጉባኤ ማካሄድ ጀመረ የድሬዳ አስተዳደር ምክር ቤት ሶስተኛ የስራ ዘመን አንደኛ ዓመት ሶስተኛ መደበኛ ጉባኤውን ዛሬ ማካሄድ ጀምሯል የድሬዳ ከተማ አስተዳደር ከንቲባ አቶ ከደር ጆሃር የ2014 በጀት ዓመት የስራ አፈጻጸም ሪፖርት አቀርበዋል። የምክር ቤቱ አፈ ጉባኤ ወይዘሮ ፈቲያ ደም እንደተናገሩት ጉባኤው የድሬዳዋ ከተማ አስተዳደር ቻርተርን በሚመለከት ውይይት ያካሂዳል ብለዋል በተጨማሪም የድሬዳዋ አስተዳደር መገናኛ ብዙሀን የድሬዳዋ አስተዳደር ፍርድ ቤቶች እንዲሁም የድሬዶ አስተዳደር ዋና ኦዲተር መስሪያ ቤት የ2014 የስራ አፈጻጸም ሪፖርት ና የ2015 እቅድ ቀርቦ ውይይት ከተካሄደበት በኋላ እንደሚጸድቅ ይጠበቃል ምክር ቤቱ ለሁለት ቀናት በሚኖረው ጉባኤ የሚቀርቡለትን የተለያዩ አዋጆች የአስተዳደሩ የ2015 በጀት አመት ረቂቅ በጀት እንዲሁም የተለያዩ ሹመቶችን እንደሚያጸድቅ ይጠበቃል የውጭ ዜና የቀድሞ የቡርኪናፋሶ መሪ ብሌዝ ኮምፓውሬ የቶማስ ሳንካራን ቤተሰቦች ይህ ቅርት ጠየቁ ቶማስ ሳንካራን አስገድለዋል በሚል የዕድሜ ልክ እስራት የተፈረደባቸው የቀድሞ የቡርኪና ፋሶ መሪ ብሌዝ ኮምፓውሪ የሟቹን ፓናፍሪካኒስት ቤተሰብ ይቅርታ ጠይቀዋል ኮምፓውሪ ለሀገሪቱ መንግስት ቃል አቀባይ ሊዮኔል ቢልጎ በላኩት መልእክት በስልጣን ዘመኔ ለፈጸምኳቸው ተግባራት የቶማስ ሳንካራን ቤተሰቦች እንዲሁም የቡርኪና ፋሶን ህዝብ ይቅርታ እንዲያደርግልኝ ጠይቃለሁ ብለዋል በፈረንጆቹ ጥቅምት 15 1987 ቶማስ አንካራን በማስገደል መንበረ ስልጣኑን የተቆናጠጡት ብሌዝ ኮምፓወሪ የምዕራብ አፍሪካዋን ሀገር ቡርኪናፋሶ ለ30 ዓመታት በፕሬዝዳንትነት መርተዋታል የቀድሞውን ፕሬዝዳንት የኦጋዱጉ ፍርድ ቤት በቶማስ አንካራ ግድያ ጥፋተኛ ናቸው ካለ በኋላ እርሳቸውና ተባባሪዎቻቸው ጊልበርት ና ካፋንዶ ላይ የእድሜልክ እስራት መበየኑን አፍሪካ ኒውስ አስታውሶ ዘግቧል በመጨረሻም በአውሮፓ የአቅርቦት እጥረት ስጋት ጋር በተያዘ የዓለም የነዳጅ ዋጋ ጭማሪ ያሳየ ነው በትናንትናው ዕለት ብቻ የአንድ በርሜል የድፍድፍ ነዳጅ ዋጋ በ12 በመቶ ጭማሪ ያሳየ ሲሆን ጭማሪውም ለተከታታይ ሁለት ቀን የተመዘገበ ነው አሁን ላይ አንድ በርሜል ድፍድፍ ነዳጅ በ16 የአሜሪካ ዶላር እየተሸጠ መሆኑንም የሮይተርስ ዘገባ ያመለክታል የዋጋ ጭማሪው የተከሰተው ሩሲያ ወደ አውሮፓ የተፈጥሮ ጋዝ ማስተላለፊያ የሆነውን ኖርድ ስትሪምን ለጥገና በሚል ልትዘጋው እንደሆነ ዜናው መውጣቱን ተከትሎ ነው ተመልካቾቻችን ከኤfይቢ ቴሌቪዥን ለዕለቱ የ የአማርኛ ጫጨር ዜናዎች የተፈታከላችኋቸውን ይመስላሉ ከዜናዎቹ ጋር የኋላሸት ለሚመኝ ከቀር የኤfይቢ ፕሮግራሞች ጋር መልካም ጊዜ ተመኝ